የኢትዮጵያ ንግድ ባንክ ሰሞኑን እንደተናገረው ከሆነ እንግዲህ የኢትዮጵያ ነጋዴዎች እየተመደበላቸው ያለውን ዶላር እየተቀበሉኝ አይደለም ብሎ ተናግሯል። ባሳለፍነው 3 ወር ከ240 ሚሊዮን ዶላር በላይ ለተለያዩ ንግድ ዘርፎች እንደደለደለ የተናገረው ንግድ ባንኩ ከዚህ ውስጥ 28 በመቶ ብቻ የሚሆነው ነው በነጋዴዎቹ የተወሰደው። ለመሆኑ ለምንድን ነው የኢትዮጵያ ነጋዴዎች ዶላርን እምቢ እያሉ ያሉት የሚለው ጥያቄ የብዙ ጥያቄ ነው። ምንም እንኳን የውስጥ አዋቂ ወይ ደግሞ ሚስጥር ነጋዴዎቹ ለምን እምቢ ያሉ እንዳሉ ይሄ ነው ብዬ ልነግራችሁ የምችል ባይሆንም ነገር ግን መሰረታዊ የሆኑ ስትራክቸራል የሆኑ ነገሮችና ሎጂካል የሆኑ ከሳይንሱ ጋር የሚጣጣሙ አንዳንድ ምክንያቶችን ግን ዛሬ በዚህ ቪዲዮ ነግራችኋለሁ። በዋናነት ወደ 3 የሚጠጉ ዋና ቁልፍ የሚሆኑ ምክንያቶች ሊኖሩ ይችላሉ። ሁላችንም እንደምናስታውሰው ከሆነ ኢትዮጵያ አዲሱን የፍሎቲንግ ኤክስቼንጅ ሬት ሬጂም መተግበር ከጀመረች ወዲህ የብላክ ማርኬቱ ወይ ደግሞ TU ገበያ ምንለውና ኦፊሻል ማርኬቱ የባንኩ ገበያ ወደ አንድነት ወደ መምጣት መጥቷል፣ ተጠጋግቷል እየተባለ እየተነገረ ነው ያለው። በብዛት እቃዎችን ከውጪ ለማስገባት እዚህኛው TU ገበያው ላይ ሲመሰረቱ የነበሩ ነጋዴዎች ወደዛ ገበያ ሲሄዱ የነበሩ ነጋዴዎች አሁን በባንክ ላይ እንደፈለጋቸው ዶላር መውሰድ እንዲችሉ ፈቅጄ ነበር፣ ነገር ግን እየወሰዱ አይደለም የሚል ነገርን መስማት እንግዲህ ጀምረናል። ለነዚህ ምክንያቶቹ ነው ዛሬ የምናወራው። የተወደዳችሁና የተከበራችሁ ተመልካቾቼ፣ እኔ ገሜ ብርሃኑ ነኝ። በዚህ ቻናል የፋይናንስ፣ የቢዝነስ እንዲሁም የካፒታል ማርኬት ቪዲዮዎችን በየጊዜው የምንለቅላችሁ ይሆናል። እስካሁን ድረስ ቻናሉን ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ የደወል ምልክቷን እንድታበሩ የጋበዝኳችሁ፣ ከኢትዮጵያ ውጪ ካላችሁ ደግሞ ጆይን በማለት በወር ክፍያዎችን በመክፈል አባል እንድትሆኑ ቻናሉን አብራችሁኝ እንድታሳድጉ ጋብዛችኋለሁ። በዚህ ውስጥ ምንድናቸው ምክንያቶቹ ወደሚለው እንሂድ። እንግዲህ ቅድም ልነግራችሁ እንደሞከርኩት የኦፊሻል ማርኬቱና በብላክ ማርኬቱ መካከል ኦሬዲ በጣም ዝቅተኛ የሆነ ፐርሰንቴጅ ኦፍ ልዩነት ነው ያለው። እርግጥ እንደተባለው በጣም የወረደ አይነት ልዩነት አይደለም ያለው። ለምሳሌ ዶላር መሸጥ የሚፈልግ ሰው አሁንም ቢሆን ባንኮች ላይ በሚሄድበት ሰዓት እስከ 112 ብር 113 ብር አካባቢ ነው ሊያገኝ የሚችለው። በብላክ ማርኬት ላይ ግን ከዚህ 20 ወይ ደግሞ 10 ምናምን ብር የበለጠ ገንዘብ ልታገኙ የምትችሉበት እድል አሁንም አለ። መሸጫ ዋጋው ነው በጣም ከፍ ብሎ ከብላኩ ጋራ ሜቢ ተቀራራቢነት ላይ ያለው ማለት እንችላለን። ኤኒዌይስ ግን የኢትዮጵያ ንግድ ባንክ ይህንን ሰሞን ስለ ኳርተር ሪፖርቱ በሚያወራበት ጊዜ እንግዲህ ከመደበው 280 ምናምን ሚሊዮን ዶላር ውስጥ ተቀባይነት ያገኘው 28% ብቻ እንደሆነ ነግሮናል። ለምንድን ነው ይሄንን እያደረጉ ያሉት ነጋዴዎቹ የሚለው ነገር እስቲ አንድ ባንድ እንመለከት። አንደኛ ላይ የምናገኘው ምክንያት ከስፖት ትራንዛክሽን ከሚባለው ኮንሰፕት ጋራ የተያያዘ ነው፣ ወይ ደግሞ ይሄ ስፖት ትሬዲንግ ከሚባለው ኮንሰፕት ጋራ የተያያዘ ነው። አሁን ባለው የፎሬክስ ገበያ እኛ ሀገር ውስጥ ያሉት ባንኮች እየሰሩ ያሉት የፎሬክስ ግብይት ስፖት ትሬዲንግ የሚባለውን ነው። ይሄ ማለት ዶላርን ግብይት በፈጸሙበት ቀን ዋጋ ነው ክፍያን የሚቀበሉት ማለት ነው። ለምሳሌ ምን ማለት መሰላችሁ? አንድ አስመጪ 1 ሚሊዮን ዶላር የሚያወጣ እቃ መግዛት ፈለገ። ለዚህም የሌተር ኦፍ ክሬዲት ሄዶ ይከፍታል በእነዚህ ባንኮች በኩል ማለት ነው። እቃውን ከቻይና ለማስመጣት ይህንን ፕሮሰስ ከጨረሰ በኋላ 2 ወር ለምሳሌ መርከብ ላይ ቢፈጅበት እና ከ2 ወር በኋላ ይሄ እቃ ቢደርስ ማለት ነው። ዛሬ ለምሳሌ 1 ሚሊዮን ዶላርን ለመግዛት የሚያወጣው ገንዘብ በ120 ብር አገኘው ብንል 120 ሚሊዮን ብር ነው ወጪው የሚሆነው። ስለዚህ የሚያሰላውና እቃውን ከቻይና በሚገዛበት ሰዓት የ120 ሚሊዮን ብር ኢንቨስትመንት አድርጎ ነው የሚያስበው። እዛ ላይ ነው ማርጂኑንም ሁሉንም ነገር ይዞ ትርፌን በዚህ መልኩ አተርፋለሁ ብሎ የሚይዘው። አሁን ባለው ሁኔታ ግን የስፖት ትራንዛክሽን ትልቁ ችግሩ በገበያ መዋዠቅ። ለምሳሌ እንዳልኳችሁ መካከለኛው ምስራቅ ላይ ያለው ጦርነት፣ እዚህ አካባቢ ያለው የሰላም እጦት፣ ብዙዎቹ ነገሮች ሎጂስቲክስ ላይ ብዙ ችግሮችን ሊያመጡ ይችላሉ። እሱ ያዘዘው ዕቃ በ2 ወር ወይ በ60 ቀን ወይ ከዛ በላይ ደግሞ ጊዜ ወስዶ ጅቡቲ ከጅቡቲም አዲስ አበባ ሊደርስ የሚችልበት ጊዜ ሊራዘም ይችላል። በእነዚህ ጊዜያት መካከል ለሚፈጠረው የገንዘብ ዋጋ መዋዠቅና የገንዘብ ዋጋ መውደቅ መተማመኛ የሚሰጠው አይደለም ማለት ነው ባንኩ ከዛ ዛሬ 60 ቀን በኋላ እቃው በሚደርስበት ሰዓትና ክፍያው በሚከፈልበት ሰዓት $1 125 ብር የሚሆን ከሆነ ከዚህ ሰውዬ የሚጠብቀው
120 ሚሊዮን ሳይሆን 125 ሚሊዮን ነው። ስለዚህ ይሄ ነጋዴ 5 ሚሊዮን ብር እንዲሁ አየር ላይ ይከስራል ማለት ነው በዛ ታይም ላይ። ሰው አብዛኛው ነጋዴዎች ወደዚህኛው ገበያ አሁን ባለንበት ሁኔታ እየሄዱ ዶላር እየወሰዱ የሌለበት ምክንያት ፍላጎት ከማጣት ሳይሆን ሄጅ ማድረግ ስላልቻሉ ነው፣ ወይ ደግሞ ከመዋዠቅ አደጋ ሄጅ ከመዋዠቅ አደጋ ራሳቸውን መከላከል የሚችሉባቸው ኢንስትሩመንቶች ስለሌሉ ነው። አሁን ባለው ሁኔታ እንግዲህ የፊውቸር ኮንትራክት የምንለው አይነት ካይንድ ኦፍ የፎሬክስ ግብይት በእኛ ሀገር ሁኔታ እስካሁን አልተጀመረም። ሄጅ ማድረግ የሚችሉባቸው የመኒ ማርኬት ኢንስትሩመንቶች የሉም። ኖርማሊ ያን ያህል ተማምኖም የፊውቸር ኮንትራክት ለነሱ መስጠት የሚችል ወይ ደግሞ ሄጅ የሚያደርግ ሌላ ነጋዴም የሚፈጠርበት እድል ጠባብ ነው። ምክንያቱም የብር ዋጋ የቱ ጋር ይቆማል የሚለው ነገር ላይ ተማምኖ እንዲህ ነው ብሎ መናገር የሚችል ሰው እስከሌለ ድረስ በሌላው ዓለም ላይ መኒ ማርኬት ኢንስትሩመንቶች ላይ ሰዎች ሄጅ ያደርጉላቸዋል። ኢቭን ኤልሲዩን ራሱ ወስደው ገበያ ላይ አስይዘው የመዋዠቋን ለምሳሌ በጣም ትንሽ ስለምትሆን ስለሚያውቋት እሷ ላይ ቤት ያደርጋሉ። በእኛው ሁኔታ ግን እርግጠኛ መሆን ስለማትችሉ ያንን ማድረግ አትችሉም። ሰው አንደኛውና ዋነኛው ምክንያታቸው በዚህ በገንዘብ መዋዠቅ ከዶላር አንጻር ባለው ግብይት ያለውን አደጋ ሊከላከሉ የሚችሉበት ወይ ደግሞ ሄጅ ማድረግ የሚችሉበት ምንም አይነት ኢንስትሩመንቶች ስለሌሏቸው ነጋዴዎቹ ወደ ባንኮቹ ይሄዱ አይደለም። ሁለተኛውን ሪዝን ደግሞ ልንገራችሁ። ቻናሉን ግን ሰብስክራይብ ካላደረጋችሁ ደግሞ ሰብስክራይብ አድርጉ፣ የደወል ምልክቷንም አብሩ። ጥያቄና አስተያየት ካላችሁ ኮሜንት ሴክሽን ላይ ጻፉ። ላይክ እና ሼር በማድረግ ደግሞ ለብዙዎች አድርሱ። ከኢትዮጵያ ውጪ ካላችሁ ደግሞ ጆይን በማለት ቤተሰቡን ቻናሉን አሳድጉ። አብዛኛው የኢትዮጵያ ነጋዴዎች ወደ ባንኮች ሄደው ዶላርን እየወሰዱ የሌለበትና ሁለተኛው ዋነኛ ምክንያት ደግሞ የዋጋ ግሽበቱ ጉዳይ ነው። ኢትዮጵያ ውስጥ ያለው ኢንፍሌሽን ምንም እንኳን በስታቲስቲክስ ተቋሙ እየቀነሰ ነው የተባለ ቢሆንም እኔና እናንተ ገበያ ላይ በምንሄድበት ጊዜ አንድም ቦታ ላይ የቅናሽ ነገሮችን ስናይ አንስተዋልም። ይባስ ብሎ ደግሞ አብዛኛው የመንግስት ተቋማት ራሳቸው ምርቶቻቸውን በእጥፍ እየጨመሩ ነው። እነ ቴሌ እንኳን ኦልሞስት አንዳንድ ምርቶቻቸውን በእጥፍ እንደጨመሩ አይተናል። ለምሳሌ አብዛኛዎቻችን ስንጠቀመው የነበረውን የአመታዊ የኢንተርኔት ፓኬጅ አሁን ድሮ ለአመት ስንከፍል የነበረውን አይታችሁ ከሆነ አሁን ለ6 ወር አድርገው አምጥተውታል ቴሌዎች ማለት ነው። ሶ ኢንፍሌሽኑ ገበያው ላይ ሰዎች አፎርድ የሚያደርጉትንና የማያደርጉትን ነገር አሁን ምን እያደረገ ነው? ሴግሪጌት ማድረግ ጀምሯል ማለት ነው። የገንዘብ የመግዛት አቅም ወይ ደግሞ የግለሰቦችም ሆነ የድርጅቶች የመግዛት አቅም ይሄ የፐርቼዚንግ ፓወር የምንለው በጣም እየተዳከመ ከመምጣቱ የተነሳ ሰዎች ገበያ ላይ የመጣውን ሁሉንም ነገር እየገዙ አይደለም ያለው ኢንፍሌሽን ስቲል ሰዎች የመግዛት አቅማቸውን ከማዳከሙ የተነሳ ብዙ ገዢዎች ወደ ነጋዴዎቹ እየሄዱ አይደለም። ስለዚህ ስቶክ ላይ ያለን እቃ መሸጥ ካልቻለ አንድ ነጋዴ ዞሮ ዞሮ ገንዘቡን ቶሎ ማገላበጥ የማይችል ከሆነ ሌላ እቃ የሚያመጣበት ምንም ምክንያት የለም። ሶ ያ ኢንፍሌሽን ፕላስ ደግሞ የኢኮኖሚ መቀዛቀዝ ሁኔታዎች አሉ፣ በተለይ በአንዳንድ ሴክተሮች ላይ ማለት ነው። ለምሳሌ በሪል ስቴቱ ዘርፍ፣ በኮንስትራክሽኑ ዘርፍ፣ በሸቀጣሸቀጥና እንደዚህ አይነት ንግድ ዘርፍ ላይ ከፍተኛ የገበያ መቀዛቀዝ አለ። ያንን የገበያ መቀዛቀዝ ራሱን የቻለ ተጽዕኖ አለው ማለት ነው። ሶ ከዚህ የተነሳ በዛ በተቀዛቀዘ ዘርፍ ላይ ገንዘቡን ኢንቨስት የሚያደርግ ብዙ አካል ላናገኝ እንችላለን። ከዚህ የተነሳ አንዱ ዶላር ፈላጊ እያጣን ያለበት ሁኔታ ነው ያለው። ሶስተኛው ከዚህ ከላይ ለተጠቀሰው ለሁለተኛው በነገራችን ላይ መፍትሄ ብሎ መንግስት ያስቀመጠው ነገር መልሶ ደግሞ ገበያውን እየጎዳ ያለው ነገር ነው። መንግስት ኢንፍሌሽንን ለመቆጣጠር ወይ ደግሞ የዋጋ ግሽበት ያልነውን ለመቆጣጠር የወሰደው የሞኔታሪ ፖሊሲ ይሄ ኮንትራክሽነሪ የሚባለው ካይንድ ኦፍ ሞኔታሪ ፖሊሲ ነው። ይሄ ታይት ሞኔታሪ ፖሊሲ ነው። ከዚህ በፊትም እዚህ ቻናል ላይ ቪዲዮ ሰርቼበታለሁ። በዚህ ላይ መንግስት በተቻለ መጠን ገበያው ላይ የዋጋ ግሽበቱን ለመቆጣጠር ከነበረበት 30 ወደ 19 ወርዶ የነበረው በተለይ ከፍሎቲንግ በፊት በነበረው ጊዜ ሲረጋጋ መጥቶ ነበረ። ሁላችንም እንደምናውቀው ኢንፍሌሽን ያ የተረጋጋበትንም ምክንያት ደግሞ ስናስታውስ በአንደኛው መንግስት ባንኮች ለተለያዩ ሰዎች የሚያበድሩትን ለተለያዩ ነጋዴዎች የሚያበድሩትን የብድር ምጣኔያቸውን እድገቱን 14% ላይ እንዲገቱት አድርጓል። ከዛ ባለፈ ደግሞ ሰሞኑንም ሲያደርግ እንደነበረው በናሽናል ባንክ በኩል በ15% እና ከዛ በላይ በሆነ መልኩ ከባንኮች ራሱ ብሔራዊ ባንክ እየተበደረ ነው። ምን ለማድረግ ገበያው ላይ ያለውን
ገንዘብ ለመሰብሰብ በመሞከር ማለት ነው ሶ ይሄ ገንዘብ ገበያ ላይ እንዳይበዛ ኮንትራክት የማድረግ ስራ ነው እየሰራ ያለው ሶ ይሄ ደግሞ ገበያው ላይ በብዛት ካሽ እንዳይንቀሳቀስ ያደርጋል ያ በራሱ መልሶ ምን አድርጎታል ማለት ነው ታይት የሆነ ሞኔታሪ ፖሊሲ ባለሀብቶች ገንዘብ ኖሯቸው ዶላሩን መግዛት እንዳይችሉ አድርጓቸዋል ሶ ብሩ የላቸው ማለት ነው አብዛኛዎቹ ባለሀብቶች ብሩን አተውታል ማለት ያው አብዛኛው ነጋዴ በነገራችን ላይ እንደምታውቁት በራሱ ገንዘብ አይደለም የሚሰራው አብዛኛው ነጋዴ ያው ንብረት እስካለው ድረስ የትኛውን ባንክ ጋር ሄዶ ኮላተራሉን አስይዞ ገንዘብ ይበደራል በተበደረው ነበር የሚሰራውና ያንን ልምድ የሚከለክል አይነት ካሽ እጃቸው ላይ እንዳይኖር የሚያደርግ አይነት ሁኔታ ከመፈጠሩ የተነሳ ሶ አብዛኛዎቹ ነጋዴዎች ዶላርን ሄደው ከባንክ ከመግዛት በእነዚህ ሰሞን ተቆጥበዋል ማለት ነው እና አሁን ብላክ ማርኬት ላይ ያለው ዋጋም ቢሆን ለነዚህ ሰዎች የሚያዋጣቸው አይደለም የምንሰማቸው አይነት ዋጋዎች በስፖት ትራንዛክሽኑ ላይ እንኳን እንዲያው መተማመኛ ቢሰጧቸው እንኳን ስቲል የሚያዋጣ አይነት አይደለም ስለዚህ ብላክ ማርኬቱ ላይ አሁንም ቢሆን ሊሄዱ የሚችሉ ተጓዦች ናቸው ዱባይ ላይ ወደ ተለያዩ ቦታዎች ደርሶ መልስ የሚሄዱ ሰዎች ቃለ ማምጣት እንደው ትንንሽ ቃይዘው የሚመጡ ሰዎች ባንክ ሄደው ፈልገው ሲጠይቁ 500 እና $1000 የሚጠይቋቸውን የሚመልሱበት ቦታ ላይ ግን ኢን ጀነራል እነዚህ ሶስቱ የጠቀስኩላችሁ ዋና ምክንያቶች ናቸው ልንላቸው እንችላለን ሌሎች ግን ምክንያቶች ሊኖሩ ይችላሉ ለምሳሌ ይሄ ሎጂካል ያልሆኑ እኛ ልንጠቅሳቸው የማንችል ባለሀብቶቹ የሚያቋቸው ወይ ባንኮቹ የሚያቋቸው ወይ ደግሞ ሬጉሌተሩ ሊያቃቸው የሚችል እናንተ ምን ይመስላችኋል የዶላር የግብይት ሁኔታ ኢትዮጵያ ውስጥ ወዴት የሚሄድ ይመስላችኋል እስቲ አስተያየቶቻችሁን ጥያቄዎቻችሁን ኮሜንት ሴክሽን ላይ ጻፉልኝ ቪዲዮን ከወደዳችሁት ላይክ እና ሼር ማድረግ እንዳትረሱ ቻናሉን ሰብስክራይብ ማድረግ እንዳትረሱ እያልኩኝ የዛሬውን ቪዲዮን እኔ በዚህ አጠናቅቃለሁ እስከ ቀጣዩ ቪዲዮ ድረስ ቻው ያሰማን